አሁን ፓርት 2 ጀምሬያል ፓርት 2 ጀምሬያል ፓርት 1 በጣም አቋል የተወደደች የእግዚአብሔር ሴት ነብይት ሰላም መሰለ አሁንም በአነጋጋሪ መልእክቶቿና በአነጋጋሪ ትንቢቶቿ እየመጣው ነኝ ብላለች። የተከፈተ ቀሚስ ፓንታ ምድርስ ለብሳ ነብይ ነኝ አለች አንዱ። አዎ ተታወቃለች ትልቅ አገልጋይ ነው። በጣም ብልግና ነው ይሄ ክፍል ያለ ፓንታ ጋር ደረሰ ቀሚስ ለብሳ። አክላም የእግዚአብሔር ሴት ነብይት ሰላም መሰለ በቅርቡ ጴንጤ ከሆነችበት ወደ ኦርቶዶክስ ቤተ እምነት ላቀናችሁ ለውባለም ከደር ጥሪ ያዘለ መልእክቷን አስቀምጣለች። በስልኳም እንድትደውል ነው ያሳሰበችው። ነብይት ሰላም መሰለ ለውባለም ከደር ያስተላለፈችው መልእክት ምን የሚል ነው? እውነት ህይወት መንገድ ክርስቶስ እንደሆነ ታቂያለሽ። ስለኛ የሚማልደው ከክርስቶስ በቀር ማንም እንደሌለም ጭምር ታቀለሽ። በተለይም በአሁኑ ጊዜ ብዙ አገልጋዮች እግዚአብሔር የማይከብረውንና ለእግዚአብሔር ክብር የማይመጥነውን ስራ የሚሰሩት አገልጋዮች እየበዙና በይፋ በግልጽ እያደረጉ ይገኛሉ። ስለዚህ ወደ ቀድሞ ህይወትሽ ተመለሺ በማለትም መልእክቷን አስደምጣለች። ገና በሰፊ ትምህርት መጣል። ከዚህ በኋላ ያለማቋረጥ ነው መመጣው። ያለማቋረጥ ሰላም ቆማለች። በቃ ሰላምዬ እንደዚህ ቀጥ እንደዚህ ደስ ይላል አሉኝ አንዳንዶች። ምን ደስ ይላል? ዝሙት ደስ ይላል? ድርይነት ደስ ይላል? ይሄ ዘላልነት ደስ ይላል? መጨፈር ደስ አይል? ለኢየሱስ ከተለየ ሙት። ነብይት ሰላም ከዚህ በፊት ለወንድ ነቢያቶች አስረግጣ ትንቢትና መልእክት ታስተላልፍ ነበር። አሁን ደግሞ ለሴት ነቢያቶች አስረግጣ መልእክቷን አስተላልፋለች። ሴት ነቢያቶች ንሳግብ ንሳግብ ሴት ነቢያቶች ያላገባችሁ አግቡ። ያላገባችሁ ነቢያት ወንዶች አግቡ። ያገባችሁ ደግሞ ሴት ነቢያቶች ባላችሁን አክብሩ። ባላችሁን አክብሪ፣ ባልሽን አክብሪ። የምትሄጂበት አገልግሎት ባልሽን ይዘሽ ሂጂ። የተከፋፈተ ልብስ አትልበሽ አትልበሽ። ራቁትሽን ለብሰሽ አትሂጂ። ምንድን ነው በቃ አንዴ ለኢየሱስ ተለይቻለሁ ካልሽ ከተለየሽ ምንድን ነው ራቁትሽን የምትሄጂ? ምንድን ነው ራቅ ዘማሪ ነኝ ካልሽ በኋላ መልሰሽ ራቁትሽ የምትገኙ አንቺ ነሽ። አገልጋይ ነኝ ካልሽ መልሰሽ እንደው ነኝ መስለሽ የምትመጪው አንቺ ነሽ። ተኩላ መስለሽ አንቺ አገልጋይ ነኝ ትያለሽ፣ ነብይ ነኝ ትያለሽ። እንደዚህ የምታረጉ ያላገባችሁ ሴት ነቢያቶች አግቡ፣ ምን ትጠብቃላችሁ? ያላገባችሁ ሴቶች አግቡ፣ ምን ትሰሪያለሽ? በዚህ ሶስት አመት ሁለት ልጅ እላይ በላይ ወልጃለሁ። ክብር ለኢየሱስ። ቶሎ ቶሎ ነው የወለድኩት። ምን ትሰሪያለሽ? ከአንድ ወንድ ውጪ ለባልነት ካሰብሽ ከአንድ ወንድ አውሪ። የመጣውን እድሜሽን ማይመጥነውን ሁሉ በስልክ ታወሪያለሽ፣ በፌስቡክ ታወሪያለሽ። ቪዲዮ የምትልኩ አላችሁ። አሁን እኔ ጋር ማይደርስ መረጃ የለም። ካገባችሁም ደግሞ ባሎቻችሁን አክብሩ፣ ለባሎቻችሁ ታማኞች ሁኑ። በሶሻል ሚዲያ ማለትም በፌስቡክ ካገኛችሁ ወንድ ጋር ሁሉ አታውሩ። ሌላው ደግሞ በክርስቶስ ደም ለተዋጀውና መድረክ ላይ ለምታገለግሉ ሰዎች ክብር ይኑራችሁ፣ ለእነሱም ለክርስቶስም የሚመጥን ልብስ ልበሱ በማለትም መልእክቷን አስተላልፋለች። ተመለስ እያንዳንዳችሁ ብሌን አብራሪዎች ምንም አረጋችሁ ምንም በቃ ትውልድ እንዲወጣ ነው የተቀባ ነው። ምንም ብትንጫጩ በምንም ሚዲያ ከዚህ በፊት አሁን ፓርት 2 ጀምሬያል፣ ፓርት 2 ጀምሬያል። ፓርት 1 በጣም አቋል። አምልኮ ሊስተካከል ይገባል። የምዘምሩ ዘማሪዎች ዘማሪዎች ዘማሪያን ኢትዮጵያ ውስጥ አላችሁ፣ ሴት ወንድ ዘማሪዎች ትፈተሻላችሁ። ይህን ስናገር አንዳንዶቻችን ነቢይ ሰላም በቃ እንዲህ ስለ ዝሙት ብቻ ነው እንደምታስተምሪው፣ ልብስ አስተካኪ ብቻ ነው እንደምትይ። ኢየሱስ እንደዚህ ብሏል፣ ከፈሪሳውያን እርሾ ተጠበቁ። ትንሹ እርሾ ብዙውን ሊጥ እንደምታቦካ አታውቁምን? ትንሽዬ እርሾ ብዙውን ሊጥ ያቦካል። አንድ ነገር ማወቅ አለባት፣ ትንሽዬዋ እርሾ ቤተ ክርስቲያንን ታበላሻለች፣ ቅዱሳንን ታበላሻለች። ትንሿ እርሾ ጉባኤውን ሁሉ ያበላሻል። ስለዚህ ከሚያበላሿችሁ ከፈሪሳውያን አስተምሮ ተጠበቁ። ቀንም ለሊት ተከናነቡ አላልኩም እኔ። ቸርችን እንኳን አክብሩ፣ ቤተ ክርስቲያንን እንኳን አክብሩ። ታፋሽን እያሳየሽ አትግቢ፣ ጡትሽን እያሳየሽ አትግቢ። ወንጌላዊ አንቺን ይስበክ፣
ጉባኤ አንቺን ይመልከት። ምንድን ነው የምታደርጉት? ገጽጽ እንጂ መሪ ነኝ የምትል ገጽጽ፣ አገልጋዮች ገጽጹ። ለአስራትና ለነዋ ብላችሁ አልናገርም ትላላችሁ። የዛ ሰው ህይወት ጠፍቷል። ነዋ ምን ይጠቅማል? ያ ሰው ጠፍቶ አስራት ምን ይጠቅማል? ያ ሰው ጠፍቶ ትውልድን በዝሙት የሚጨርሱ ተኩላ ወንዶች አርቲስት ሞልተዋል። ተኩላ ሴቶች ሞልተዋል። ራሳቸውን ቀንድባቸው ያስታውቃል። ዝሙተኛ እንደው ሴተኛ እንደው የሰውን ባል የሚቀሙ የሰውን ሚስት የሚቀሙ ይሄን ያሉ ቸርች ውስጥ ነው ያሉ። አጉል ልምምድ ነቢያቶች፣ ሴት ነቢያቶች ንሳግቡ፣ ንሳግቡ። ሴት ነቢያቶች ያላገባችሁ አግቡ። ያላገባችሁ ነቢያት ወንዶች አግቡ። ያገባችሁ ደግሞ ሴት ነቢያቶች ባላችሁን አክብሩ። ባላችሁን አክብሪ፣ ባልሽን አክብሪ። የምትሄጂበት አገልግሎት ባልሽን ይዘሽ ሂጂ። የተከፋፈተ ልብስ አትልበሽ፣ አትልበሽ። ራቁትሽን ለብሰሽ አትሂጂ። ምንድን ነው በቃ አንዴ ለኢየሱስ ተለይቻለሁ ካልሽ፣ ከተለየሽ ምንድን ነው ራቁትሽን የምትሄጂ? ምንድን ነው ራቁት? ዘማሪ ነኝ ካልሽ በኋላ መልሰሽ ራቁትሽን የምትገኙ አንቺ ነሽ። አገልጋይ ነኝ ካልሽ መልሰሽ እብድ ነኝ መስለሽ የምትመጪ አንቺ ነኝ። ተኩላ መስለሽ አንቺ አገልጋይ ነኝ ትያለሽ፣ ነብይ ነኝ ትያለሽ። እንደዚህ የምታደርጉ የተከፈተ ቀሚስ ፓንቷ የሚደርስ ለብሳ ነብይ ነኝ አለች አንዱ። አዎ ትታወቃለች፣ ትልቅ አገልጋይ ነው። ክፍል ያለ ፓንቷ ጋር የደረሰ ቀሚስ ለብሳ እንዴት እሺ ጉባኤ ይሄን እንዴት ትልቅ ልጅ ያላቸው በጣም ብልግና ነው ይሄ። ኢስ ኤልዛቤልን መሆን ነው ይሄ። ኤልዛቤል ያኔም ነበረች አሁንም አለች ቸርች ውስጥ። ዛሬ መሸፋፈን ሆኗል። መተባበር ከኃጢአት ጋር አትተባበር። ለምንድን ነው የምትተባበረው? ይከር ራስ ላይ የሞት መዘዝ እየሳብክ ነው ያለ። ገና እግዚአብሔር እንደዚህ ብሎኛል፣ በኢትዮጵያ ውስጥ እርኩሰትን የሚያደርጉ አገልጋዮችን አደባባይ ላይ በሞትና በውርደት መጣባቸዋለሁ ብሎ ቀስቴን ይዣለሁ ብሎ ይሄ መልእክት በብዙ አገልጋዮች በንጹህ አገልጋዮች ገና እየተደጋገመ ይመጣል። ንሳ ገብታችሁ ይሄ ዓመት ሲጀምር የምርመራ ዓመት እንደሆነ ማወቅ አለባት። ለኢየሱስ ከተለየው ሙት ሙት ሙት። ያላገባችሁ ሴቶች አግቡ። ምን ትሰሪያለሽ? ምን ትሰሪያለሽ? ከአንድ ወንድ ውጪ ለባልነት ካሰብሽ ከአንድ ወንድ አውሪ። የመጣውን እድሜሽን ማይመጥነውን ሁሉ በስልክ ታወሪያለሽ፣ በፌስቡክ ታወሪያለሽ። ቪዲዮ የምትልኩ አላችሁ። አሁን እኔ ጋር ማይደርስ መረጃ የለም። እኔ የማንንም ውድቀት አልፈልግም። የማናችሁንም ቪዲዮ አልለቅም። የማናችሁንም ቪዲዮ እንድትዋረዱ አልፈልግም። ነገር ግን ተመለሱ፣ ተመለስ እያንዳንዳችሁ። ፕሌን አብራሪዎች ካፕቴኖች ሁላ ነው የሚደውሉልኝ። ትልልቅ የተባሉ በኢትዮጵያ የታወቁ የታወቁ ትልልቅ ሰዎች ይደውሉልኛል። ይመጣሉ ቸርች ቸርች። በህግም የታወቁ ሰዎች ይመጣሉ። ብዙ ሰዎችን አገኛችኋል። በምን ውስጥ ነው ያሉት? በከባድ እስራት ውስጥ ያሉ ብዙ ሰዎች አሉ። ትልልቅ ማንም ሊያይልኝ አልቻለም አሉ። አንዱ ትልቅ ቸርች ነው የሚያገለግለው፣ ወጣት ነው። ምን የመሰለ ወጣት፣ ቆንጅዬ ወጣት። ምን ሆኗል? ለሀያ ዓመት በሙሉ በሰይጣን እስራት ውስጥ ታስሯል። ቸርች ውስጥ ግን አንድ ቀን ማንም አላየማል። መጣ፣ ገና አይኑን ሳይ መንፈሱ አንቀጠቀጠው። ውጣ፣ ከየት ነው የመጣው ስለው በህልም ነው የገባሁት አለ። የኃጢአት ልምምድ፣ የዝሙት ፊልም አትመልከቱ። ሴቶች ወንድሞች፣ አሁን እዚህ ጋር ያላችሁ የዝሙት ፊልም አትመልከቱ። ከውጭ ሀገር ብዙ የሚመሰክሩ ነፃ የወጡ ከዚህ ዝሙት ልምምድ የወጡ ኢትዮጵያ ውስጥም በጣም ብዙ አሉና በአደባባይ መናገር የምትፈልግ በጣም ትልቅ ወንጌል የምትሰብክ ሴት በጣም ከባሏ መፈታ ከባሏው ላይ ተፋተችው፣ ይህንን የዝሙት ፊልም እያየች እራሷን በራሷ ዝሙት የምታደርግ ነገር ግን ልታርድ ትንሽ ቀርቷት ነው። እግዚአብሔር እኔ ጋር እንድትደውል ውስጧን ሲያነሳሳት ተደወለች። ያ ስፕሪት ከላዩ ላይ ተመታ። ጥቁር አሜሪካናውያንም ይደውሉልኛል። በዚህ ስርዓት ውስጥ አስረው ብዙ ሰዎች ነፃ ወጥተዋል። የዝሙትን ፊልም ስትመለከቱ ራሳችሁ ላይ ዝሙ ማድረግ ስትጀምሩ እየሄደ እየሄደ ደስ ሊላችሁ ይችላል።
ነገር ግን እንገራት ሴት በራስዋ ላይ ዝሙ ስታረክ ወደ ሴት ጋር ብቻ ነው የምትሄደው ወንድም እንደዛ ሳይረክ ወደ ወንድ አሁን ሊገቡ ጫፍ ላይ የደረሱ ሰዎች እግዚአብሔር ገልጦልኝ ስጸልይላቸው ብዙ ሰዎች ነፃ ወጥተዋል የዝሙትን ፊልም እያየ በራስ ላይ ስትረካ ነገ እግዚአብሔር ምስክሬ ነው ከዚህ ኢትዮጵያ ራሱ በጣም ብዙ ሰዎች ብዙ ወጣት ብዙ ወንዶች ይደውሉልኛል ይሄ ነው ምላት ይሄ ነው ማለላት ሰው ፊት ለመቆም የሚያፍሩ በዚህ የተነሳ መስሪያ ቤት ያቆሙ ብዙ ሰዎች አሉ ሱስ ሆኖባቸው መስሪያ ቤት ቁጭ ብለው ልክ ሰው ጫት እንደሚቅም ይሄ የዓለምን ነገር እንደሚያረግ ይሄ ነገር ሱስ ሆኖባቸው ስራ ያቆሙ ሰዎች እንዳሉ ነው ማሳሰባት እንደዚህ አይነት ስራት ውስጥ ያላችሁ ደውሉልኝ እግዚአብሔር ከዚህ ስራት ውስጥ ነፃ ያወጣችኋል ነፃ ጌታ ገልጦልኛል በቃ ምንም ማረጋችሁ እንዴ በዚህ ምድር ላይ እግዚአብሔር አስነስቶናል ምንም ማረጋችሁልን በቃ አሁን ሰሞኑን ከእግዚአብሔር ቤት የወጣች እህቴ አለች ማናት ውብ ዓለም የምትባል እህት እቺ ሴት ከጌታ ቤት ወጣች ወጣ ወዴት ሄደች ወደ ኦርቶዶክስ ሃይማኖት ገባች ኢየሱስ ወደዚህ ምድር ሲመጣ ከመቶ በጎች መካከል አንዱን ፈልጎ ነው የመጣው ሉቃስ ወንጌል ምዕራፍ 15 ላይ ከመቶ በጎች መካከል አንዱ ሲጠፋ አንዱን ፍለጋ ነው የሄደው ኢየሱስ እቺ ሴት ከዘላለም ህይወት ነው የወጣችሁ አንቺ ትናንትና ቀጠኛ አልነበርሽ አንቺ ትናንትና እንዲህ አልነበርሽ አንቺ እንደዚህ አልነበርሽ ከዚህ በፊት ህይወቷ እንደዚህ ነበር እንዲህ ነበር ስለዚህ ሴት ግን አንድ ሰው ራርቶላት አይዞሽ ተመለሽ ክርስቶስን ተመልከቺ የሚላት ሰው አልነበረ እነነ ላይ በመተከታታይ ቆነ ወባለም ከድር ስልኬ ላይ እንድትደዊ አሳስብሻለሁ ጌታ ይወድሻል በጌታ ፍቅር ብዙዎችን አይተሽ መሰናከል የለብሽም በጣም የሚያሳዝነው ስለዚህ እህት ከክርስቶስ ህይወት መውጣቷል ከክርስቶስ ህይወት መውጣቷ ስለዝሙት ቸርቹ ስላለው ነገር ብዙ ነገር ተናግራለች እኔ ውሸቷን ነው አልል አሉ እንደነዚህ አይነት ተክላዎች በጣም ነው ያሉት በጣም የነሱን አጥያት ለመደበቅ እየተራራጡ ያሉትንም አይቻቸዋል እያየዋቸውም ነው ደም ዛሬ መሸፋፈን ሆኗል መተባበር ከአጥያት ጋር አትተባበር ለምንድን ነው ተተባበረው ይከር ራስ ላይ የሞት መዘዝ እየሳብክ ነው ያለው ገና እግዚአብሔር እንደዚህ ብሎኛል በኢትዮጵያ ውስጥ እርኩሰትን የሚያደርጉ አገልጋዮች አደባባይ ላይ በሞትና በውርደት መጣባቸዋለሁ ብሎ ቀስቴን ይዣለሁ ብሎ ይሄ መልእክት በብዙ አገልጋዮች በንጹህ አገልጋዮች ገና እየተደጋገመ ይመጣል ንሳ ገብታችሁ ይሄ አመት ሲጀምር የምርመራ አመት እንደሆነ ማወቅ አለባችሁ ከዚህ በኋላ ባለው ሰዓት የማትጠቀሙ ከሆነ ሞት ወደ ህይወታችሁ ያመጣችሁ እንደሆነ ማወቅ አለባችሁ ምን አትደምድቧት ከክርስቶስ ነው የጠፋችሁ የሚያሳዝነው ከክርስቶስ መውጣቷ ነው ነይ ኢየሱስ ይወድሻል ነይ ጌታ ባንቺ ላይ ያስቀመጠው ክብር አለ ግራ ጎንሽ ላይ ብርሃን አይቻለሁ ቀኝ ጎንሽ ላይ ግን ጨለማ ነው ያየሁት ሰይጣን ሊያጠፋሽ ነው ህይወት ኢየሱስ እንደሆነ ታውቂያለሽ መንገድ ኢየሱስ እንደሆነ ታውቂያለሽ የዘላለም ህይወት ኢየሱስ እንደሆነ ታውቂያለሽ ታይ ሚያድን ኢየሱስ እንደሆነ ታውቂያለሽ ሰዎችን አይተሽ እንድትሰናከልሽ አውቃል ነይ ኢየሱስ ይወድሻል ነይ ሰውን ካየን ሰው ያሰናክላል ትኩረታችን ክርስቶስ ላይ ነው መሆን ያለበት ኢየሱስን ብቻ አይተሽ ነይ ወደ ኢየሱስ ነይ ኢየሱስ እንደገና አምላክ ነው ያቺ ዝሙት የሰራችውን ሴት ምን አደረጓት እያሳደጓት ወደ ኢየሱስ አመጧት እሱ የሰራው ግን አልመጣም ሌሎች ጻድቅ ነው እሷ ናት ዝሙተኛ ነው የተባለችው ውብ ዓለም ሌላ ሁሉ አገልጋይ ጻድቅ ነው እሷ ብቻ አጣተኛ ከዚህ በፊት ዝሙት ሁሉንም ስታረግ ነበር እግዚአብሔር አይሚ እግዚአብሔር እንድምጽ አይሰማ እቺ ልጅ እንዳትነሳ ነው ምንድን ነው ስለ ሌሎቹ ለምን አልተናገራችሁ ውሸት ነው እውነት ውብ ዓለም በአደባባይ ወጣ ያወራችሁ ውሸት ነው ከክርስቶስ ወጣች እንጂ ያወራችሁ ነገር ሁሉ እውነት ነው እንደውም በደንብ አላወራችም በደንብ ተመለሱ አትደባበቁ አንድ ቀን አዋርዳል እግዚአብሔር ዱላው ከመጣ ትሰባበራል